ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር የብቃት መመዘኛ ፈተና በተሰጠባቸው ተቋማት ለሚገኙ ሰራተኞቹ አዲስ የሥራ ድልድል ይፋ ማድረጉን ዋዜማ ሰምታለች። ሆኖም የብቃት መመዘኛውን ውጤት ካሟሉት መካከል እስካሁን ያልተመደቡ ሰራተኞች እንዳሉ ታውቋል። አንዳንድ ሰራተኞች በምደባው ካልተካተቱባቸው ምክንያቶች መካከል አግባብነት ያለው የሥራ ልምድ የሌላቸው መሆኑና የብሔር ተዋጽኦ ምጥጥን ማሟላት እንደሚገኝባቸው ምንጮች ተናግረዋል። የማለፊያ ነጥብ ሳያመጡ ከቀድሞው አንድ ደረጃ ከፍ ያለ የሥራ መደብ የተሰጣቸው ሰራተኞችና ከክፍለ ከተማ ወደ ወረዳ ደረጃ ዝቅ ብለው የተዛወሩ ሰራተኞችም እንደሚገኙ ተነግሯል። የከተማ አስተዳደሩ አግባብነት የላቸውም ብሎ ቅሬታቸውን ውድቅ ያደረገባቸው ሰራተኞች ያሉ ሲሆን ያቀረቡት ቅሬታ ገና ያልታየላቸው ሰራተኞች መኖራቸውንም ለማወቅ ተችሏል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ትላንት ከቀትር በኋላ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ እንደተደረገ ዋዜማ ከምንጮቿ ሰምታለች። በግጭቱ ሳቢያ በከተማዋ የነዋሪዎች የዕለት ተዕለት እንቅስቃሴዎች እንደተስተጓጎሉ ምንጮች ገልጠዋል። ሆኖም ግጭቱ በሰላማዊ ሰዎች ህይወት ላይ ስላደረሰው ጉዳትና ትላንት ሌሊትና ዛሬ ከቀትር በፊት ስለነበረው ሁኔታ ዋዜማ ተጨማሪ መረጃ ማግኘት አልቻለችም። ባለፈው ቅዳሜና እሁድ በአፋር ክልል የጎሳ ግጭቶች እንደቀጠሉ ዋዜማ ከምንጮቿ ሰምታለች። ትላንት በማሂረሱ ወይም ዞን 6 አዳቦ ወረዳ በአፋርና ኢሳ ጎሳዎች መካከል ግጭት መቀስቀሱን ምንጮች ተናግረዋል። በአማራ ክልል የሚገኘውን የኦሮሞ ልዩ ዞን በሚያካልለው አውሲረሱ ወይም ዞን 1 በተመሳሳይ የጎሳ ግጭቶች መካሄዳቸውን ምንጮች ገልጠዋል። በአፋር ክልል በተቃውሞ ቁልፍ መንገዶችን የመዝጋት እንቅስቃሴዎች መኖራቸውንና በክልሉና በሶማሌ ክልል አዋሳኝ አካባቢዎች በአፋርና ኢሳ ሶማሌ ጎሳዎች መካከል ግጭት ማገርሸቱን ዋዜማ ከሳምንት በፊት መዘገቧ ይታወሳል። ግብጽ ለህዳሴ ግድብ ድርድር መክሸፍ ዋነኛው ተጠያቂ ኢትዮጵያ ናት በማለት በድጋሚ ወቅሳለች። ግብጽ ይህን አቋሟን በድጋሚ አንጸባረቀችው የግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ለባህረ ሰላጤው ምክር ቤት አባል አገራት የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ድርድር ዙሪያ ሪያድ ሳውዲ አረቢያ ውስጥ ትላንት ገለጣ ባደረጉበት ወቅት ነው። የባህረ ሰላጤው አገራት የትብብር ምክር ቤትም የግብጽና ሱዳን የውሃ ደህንነት የአረቦች ብሔራዊ ደህንነት አካል እንደሆነ ገልጿል። የምክር ቤቱ አባል አገራት ግብጽና ሱዳን በናይል ወንዝ ላይ ያላቸውን ጥቅም የሚጎዳ ማናቸውንም ድርጊት እንደሚቃወሙም አቋማቸውን አስታውቀዋል። ግብጽ በግድቡ ውሃ ሙሌትና አስተዳደር ላይ የተጀመረው የሶስትዮሽ ድርድር በኢትዮጵያ ግትርነት ከሽፏል በማለት ባለፈው ታህሳስ መግለጧ ይታወሳል። የሱዳን ጦር ሰራዊት ዋና አዛዥና የአገሪቱ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን አፍሪካ ህብረት ለሱዳን ጦርነት የሚያቀርበውን የመፍትሄ ሀሳብ የምንቀበለው ህብረቱ ሱዳንን በድጋሚ በአባልነት ሲቀበል ነው በማለት ተናግረዋል። ጀነራል ቡርሃን ይህን የተናገሩት የህብረቱን የሰላም አሸማጋይ ቡድን ትላንት ባነጋገሩበት ወቅት ነው። ጀነራል ቡርሃን የአፍሪካ ህብረት የአባልነት እገዳ ከተነሳ በህብረቱ የሰላም መፍትሄ ላይ እምነት እንዳላቸው ገልጠዋል። የአፍሪካ ህብረት ሱዳንን ከአባልነት ያገደው ወታደሮች በሲቪሉ ሽግግር መንግስት ላይ የስልጣን ግልበጣ ባካሄዱ ማግስት ነበር። ሙሐመድ ቻምባስ የሚመሩት የአፍሪካ ህብረት አሸማጋይ ቡድን ባለፈው ወር የተቋቋመው በተፋላሚ ወገኖች መካከል ንግግር እንዲጀመር፣ ህገ መንግስታዊ ስርዓቱ እንዲመለስና ሰላም እንዲሰፍን ለማገዝ ነው። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።